سلام ديناچو ودي چانل بيتسبوچ كله سلام يسلام فطاري سلامون بيالاچو بت يابزالاچو فقادو تاگينناي چانلو دگمو يسو عالم لچانلي اديس كوناچو سبسكرايب بمادرگ بيتسبنتاچن ناطناكر انا اند نگر انداترسو يهن فيديو لايك بمادرگ جمرو لبركاتوچ انديدرس لمادرگ يردان زند انگدي ودوچي يداها فقري يتسنيا بونتنيا تاريخ لا يتمسرته تركا يجيلاچو متچالو صافيون اندياللون تاريخ سلا كفلل لا مسغن ودالو تاريخون كجماريو اسكا فصاميو تا دمطو تزندغا بسكو تاريخون مولو كفل انه ملكام كويتا ودا تركاو تادا لايك نا سبسكرايب اندايرسا يا ده فكر بنيام بالالو تولج ادكوت سميلوم مالتي اديس ابابو نو اسبالت دار تنشيه يشرا داس است نو اباتين علاقوم ناتين اتش اسادقچين ليلام اندون دمالين ناتي بالال بچا اناتاچن انيان اندايربن يمتشلون لو تادرغلن علج كسو كولنجي كسو بتاچ ستونو مايت الفلغم تلالج ناتي ياگنيچون تسرالج የፕላስቲክ ቤት ውስጥ በተኖርም እናቴ ተመላላሽ ሆቴል አንሶላ ማጠብና አልጋ ማንጠፍ ከዛ መልሰ ደግሞ ተመላላሽ የሰው ቤት እንጀራ መጋገር ልብስ ማጠብ ትሰራለች ብቻ እረፍት የላትም እኔም ትንሽ ጠንከር ስላልኩኝ ጫማ መጥረግ ማስቲካ ከረሚላ የሞባይል ካርድ ሸጣለሁ ብቻ ትንሽም ቢሆን አግዛታለሁ እናቴ ትምርቴን በደንብ እንድማር ትፈልጋለች በቃ ካብታም ልጅ እኩል አድርጋ ትልቅ ትምርት ቤት አስቀባችኝ ሷየ ለፋች ለኔ ለወር ለትምርት ቤት ተከፍላለች ያስረኛ ክፍል ጎበስ ተማሪ ነኝ ጎበስ ሎንኩ ተማሪዎቹም አስተማሪዎቹም ይወዱኛል ደህነቴ ተዛይላቸው እኔም እናቴን ምኞት ለማሳካት በርትቻ ጠናለሁ እማራለሁ በትርፍ ጊዜ እናቴን አግዛታለሁ ከትምርት ቤት እንደተመለስኩ የተቀዳደደ ሱሬ ለብሼ ወደ ስራ ሄዳለሁ እናቴን ማገዝ ግዴታዬ ስለሆነ በትምህርት ቤታችን ውስጥ በጣም የዋህና ምስኪን ሜላት ናት አንዳንዴ ምሳ ስለማልቋጥር የሷን ምሳ አብረን እንበላለን ብቻ ጥሩ ልጅ ነች በጣም ተቀራርበናል የኔ ማንነትና የሷ ግን በፍጹም አይገናኝም ሰማይና ምድር ነበር ነገር ግን በሁለታችን ልብ ውስጥ فكر تفطر انينا ميلات يفكر جنونت جمرن اني يدها لجنين سواغن يهبتام لجنج بفكر جن ሁለታችንም እኩልነን ሀብታሞች የሚገርመው ደህነቴን ያወቀች ለደቂቃ ተከፍታብኝ አታውቅም ሁሌም ማብራኝ ነች የምንኖርበት የሸራ ቤት እንኳን ደብሯት አያውቅም ብቻ ሁለታችንም በፍቅር ክንፍ ብለናል የትምርት ክፍላችን አንድ ስለሆነ በትምርት በደረጃና በውቀት ትንሽ በለጥ ስለምላት ረዳታለሁ እኔም እናቴን አላማና ፍላጎት ለማሳካት በደንብ እየተማርኩ ነው 10ኛ ክፍልን ማትሪክ ተፈተነን ሁለት ወር ክረምትን ሜላት ከቤት ብዙም መውጣት ስለማይፈቀድላት በሳምንት አንዴ እየተገናኘን ቀጠልን ተነፋፈቅን ስንገናኝ ደስ ይለኛል ለቱር ክረምትን እኔ የቀን ስራ እየሰራው እናቴን ያንኑ ስራዋን እየሰራች ቤት ተከራይተን ከዘናብ ብቻ የምታድን ትንሽዬ ቤት በመቶ ብር አገኘንና እዛች ውስጥ መኖር ጀመርን አሁን ጎርፍ መጣ አልመጣ ሐሳብ የለም ብቻ ተመስገን ነው ሜላት ቤተሰቦቿ ሳያዩ ልብስም እቃም ታመጣለች የማይፈልጉትንም ታመጣልናለች ደስተኛ ባልሆንም እንቢ ማለት ግን አልፈልግም እንቢ ስል አንድ አንዴ ሲከፋት ስለማይ ነበር ዝም ይመላት መድረሳ ይቀርም መስከረም ደረሰ የማትሪክ ውጤት መጣ በሚገርም ሁኔታ በከፍተኛ ደረጃ ነበር ያለፍኩት ደስ የሚል ዜና እናቴ ይሄንን ስትሰማ የሚሰማትን ደስታ ሳስብ በጣም ተደሰትኩ ሜላትም አልፋለች በከፍተኛ ውጤት ባይሆንም ጥሩ ሰርታለች ሁለታችንም ተደሰትን ኦ አምላኬ
نجن عن تتوقع له ألكو بلبي ميلاتن ما تيغار ميدا لبين ألكوات أبران النيت ألتشين الشبيات الناتي غار هيدن الناتي غنا كوج ستاين فيتي بدستا من مولاتون ستاي للتوانا قلتاتشو تنبرككا جيتا هوي أنت توقع له ألج يدستان با بغنشو تشوالي كولا اللبلو وردو نم تنبرككي الناتي ناكفوات بدستا تلاكسن الناتي غنا كوراشالو ألكوات بجوروا يدستان با يتنانكين ميلات فززبلا يميونون هلو تالج السوام جن بقومو عم بوايور دنبر انينا ناتي تقاك فانتنسان بقا بيتكشتان دسال ميلمتا غابريل سلتين سمتوال بلا نتألوان عن تلتلا كبيتو تاچناتي تامسكين ايالة جيدج ناتيم ايقرم اني من دان تجاقناني مونو بلو متو تتأمت امبين غوبة زندزي عصبشي متاو ازيوهون بيو ميلات اللي شاين قطاوين ميلات يونا نگر وستو آن يكانك كانونو جن من اندونا علاوكم ودكي سوا قبتا حيا براو تتا انكالتشين ملادر غيو القوات اكافي قبتا انتين شنورا شالكواتنا برون ودكي سيكت تتكوت كافي قبتا شعززن تاوك على فكري ينان تبيت سبت اميسك انال ألتشين مريت مريت يايج أنا أولا بيش سقاوا ما لفنا مودكين انكوانا لتاياكم انكواني هين ياكل فكر لاي كرنا أصلك كساجون ألتشين يدا كاركاج إنيا بيت نتو فكران دا اللاو قالو يسوان ستنا غرينجن غراغا باين بچا بفرات لمن سلتا يكوات إنيا بيت ما نم سلمن ما يتشنكم تمارا اللا كالتساكال يفرر دبتي أباتي كامباني على ذات قبالة بك أهينو ألتشين بنديد أهون دقمي ليلات إياك إلا مت أياك ألدفركم زماركم لما نيو من نيد ألتشين الشبيات يسد أتشين نمبر كاكيسياوت أتشي كافيجي كاكافيوتان السوان تاكسيا سجي چاو تبابلن تلعيان ودبيتي يتملزك بزونا قروتشن عصبك لمن بيت سبو فكري لهم لانا قرو غنزب سلال الله جو باي ماروس ميلاتم زمي بلاني متدكمو من اللاني ينسو بيت سبوونكو اي تمسكين انكوانا مالوونكو يناتي فكر كغنزب بلاينو ايالكوين ودى بيتي قباو ابي سدرس اناتي بوناك اراربا شاما قستات ابك اجين الدسالين اناتي ودشالو بيي قمباروان سميتك امتكوين ناتي دس سلالات دس بلو ينال بكا ناتي كزام كزام بلات اراك امتشاتن بر سب سبا انفورم لتاسف فالين ستاسب ميلات انفورمون كادم واسف فتامت احجلين بت ام سلدان اقادكو اني كزي بلين بترجين الفلقم الكوات ميلات قن بك اشي بلا انفورمون ستاين كبيت شاو بلا هيداج ناتي دان اقاداج أنيم تكتي سال شنجات فزجي كارو دنجت تاناشون دمي غفترون ودوج سيروت بننن دمالت هالكوين اندزون دقوم بزوم سالكوي تاناشي منن دالات بالاوكم ميلات نيزوات متا اسكي زور بل نقبابت بلو نيزوات قبتو يالتشو مك امجا يعني بسبسج فراش لاي تك امجا لات اني هونم فزجي هالو اما يي بونا فيسكي آلات الناتي الشبلة تف تف مالت جمالج عواتكم ابنا ناتك امت الشبية ميلات سرقو جالكوين لما يتفرعات انداك اركاركو ميكرتا درقيلي ميلات عطف جالو اي چقرين لون ستلين كاغو نبسكو باتك انا بيا يوات ونتشنو او جو چواني ازاد رقي ميلاتي اود شالو افكر شالو جنب جنزب الدترجينج سايون نشوف فكرة شنّي مفلقو. ألقات أين أنواني يا جو؟ إيهو لينيو أنا يردو هذا اللهم ما درك سلف الله كنجي. دعك مو كان تناك بيت سبي ما جيني فكر كاش مليون بربلاي دستاني ساتل. أتبس هجبين؟ يكرتاشي؟ كوند ميت ألق أبغى قات. أدميلاني ملص كله فزازا.
የኔ ቤቱ አደርሳ ነበር አለኝ። ተሳሳቀን ቡና ተፈላ። ቤት ያፈራውን ቀማመስን። በቃ ደስተኛ ሆነን አመሸን። በጣም ማምሸት ስለማይፈቀድላት ሜላትን ወደ ቤቱ አሸኘዋት። እኔም እሷን ሸኝቼ ቤተክርስቲያን ተሳልሜ ወደ ቤቴ ተመለስኩኝ። እናቴም ዩኒፎርም ስለተገዛላት ያለው ብር ለደብተርና እስክሪብቶ ይሆናል ተመስገን አለች። ዞር ብላ አንተ ከዚህ በኋላ እንደዚህ ጮኸ ስትቆጣ መስማት አልፈልግም አለችኝ። እሺ አልኳት። ቀናቶች ሄደው የትምህርት መሳሪያዎቼን አሟልቼ ትምህርቴን ጀመርኩ። ሜላትም እኩል ጀመርን። አንድ ክፍል መሆን ፈልገን ነበር ግን አልተሳካም። መምህሮቼ አልፈቀዳሉ። ይሁን ብለን በክፍል ተለያየን። ግን ረፍት ሲሆን እኔ ቀድሜ የተወጣው እነሱ ክፍል በር ላይ ጠብቃታለሁ። እሷም ከቀደመችኝ እንደዛው። ደስ የሚለው ሁላችንም ዩኒፎርም ስለምንለብስ የድሃ የሀብታም ልጅ ብሎ ነገር የለም። የሚበላ ስንፈልግ ሜላት ብር ሰጥታኝ እኔ ከፍላለሁ። እኔና ሜላት ተለያይተን አናውቅም። እኔም ከእሷ ውጪ እሷም ከእኔ ውጪ ትምህርት ቤት ውስጥ ጓደኛ የለንም። ተማሪዎች ሁሉ ይቀኑብናል። እሷ ቆንጆ ነገር ስለሆነች ሌሎች ይመኟታል። እሷ ግን ከእኔ ውጪ ማንንም አትፈልግም። እኔም እንደዛው። ከትምህርት ቤት ውጪ እኔ እናቴን ለማገዝ ስራ ስለምሰራ ብዙም አንገናኝም። ጥናት ካለብን ግን አብረን እናጠናለን። ጥናት ስንጨርስ ወክ አድርገን እንለያያለን። እናቴም አብሮነታችን በጣም አስደስቷታል፣ ደስተኛ ነች። እኔም እንደዛው። አንድ ቀን ፈተና ስለደረሰ ስናጠና ቆይተን ለሸኛት ወጥቼ ሻይ ቡና እንበል ብለን ካፌ ውስጥ ተቀምጠን ያላሰብነው ሰው ድንገት መጣብን። ቁጭ ብለን እንዳለ ድንገት የሜላት አባት ከፊት ለፊታችን ድቅን አሉብን። እኔ ስለማላቃቸው ዝም አልኩ። ሜላት ተርበተበተች። ማ ነው አልኳት። በጣቶቿ አፏን ተመተመች። ዝም በል ለማለት ነበር። ሜላት ከመቀመጫዋ ተነስታ አባቢ አለች እየተርበተበተች። አባቢ ስትል ቀልቤ ግፍፍ አለ። ደግነቱ ዩኒፎርሜን ከላይ ያለውን አላወለቅኩትም ነበር። የክፍሌ ተማሪ ነው፣ ስናጠና ቆይተን ሻይ ቡና እንበል ብለን ነው አለች እየተርበተበተች። አባቷም ሰላምታ አይቀድምም ልጄ አሉ። ይቅርታ አባቢ ብላ አቅፋ ሳመቻቸው። እኔም ከመቀመጫ የተነስቼ ሰላም አልኳቸው። የሜላት አባት ሰላም ብለውን በጊዜ ግቢ ቻው ብለውን ሌላውን በር ላይ ወዳለው ጓደኛቸው ሄዱ። እኔና ሜላት ደንግጠናል። ያዘዝነው መጥቶልን ቶሎ ቶሎ ጠጣን። አባቷ ቀድመው ሂሳብ ከፍለውልን ስለነበር ቻው ብለናቸው ተያይዘን ወጣን። ሜላት ፊቷ ላይ የፍርሃት ስሜት ይነበባል። ሜላቴ ምን ሆንሽ? ምን እያሰብሽ ነው ስል ጠየቅኳት። አባቢ አለችኝ። አባትሽ ምን? አሁን ቤት ስገባ ጭቅጭቁ አይጣል ነው አለች በፍርሃት። አይቆጡንም፣ ማስጠኛዬ ነው በያቸው። ባይሆን ሁለተኛ አብረን እንዳያዩን እንጠነቀቃለን። ሻለችኝና ግንባሯን ለመጀመሪያ ጊዜ ስሜት ተለየዋት። ሜላትን በታክሲ ሸኝቼ እኔ ወክ እያደረግኩ ወደ ቤት ተመለስኩ። ግን የሜላትዬ ፍርሃት እኔን አሳሰበኝ። አባቷ ይቆጡ ይሆን? ብዙ ነገሮችን አሰብኩ። ምክንያቱም የሜላት ቤተሰቦች ሀብታም ስለሆኑ ልጃቸው ደግሞ ከእንደኔ አይነት መናጢ ድሃ ጋር የፍቅር ግንኙነት እንዳላት ቢያውቁ ከባድ ነው የሚሆነው። አምላክ ያደራን ብዬ የቤት ገባው። መንጋት አይቀር ነጋ። ጠዋት ትምህርት ቤት ቶሎ ሄድኩ። በሩ ላይ ጠበቅኳት። እሷም እንደምጨነቅ ስለገባት በጠዋት መጣችልኝ። ደስ አለኝ። ቶሎ ብዬ ምን ተፈጠረ አልኳት። ሰላም በለኝ እንጂ ቅድሚያ አቅፌ ሳምኳት። ምንም አልተፈጠረም፣ አባቢ ምንም አላለኝም። በጣም ተደሰጥኩ። ለሚቀጥለው እንጠነቀቃለን አልኳትና ተያይዘን ወደ ትምህርት ቤቱ ግቢ ገባን። እኔና ሜላት ፍቅራችንን በድብቅ አድርገን መዝናናትም ስንፈልግ ደበቅ ያለ ቦታ እየሄደን እንዝናናለን። አብዛኛውን ጊዜ ግን እኛ ቤት ነው የምናሳልፈው።
عمتو هالكو تفتنن وديت متى لتاتشن مالفنال دسيمي لو نقر تمسكين قلتنا تعتلم ولتور كرمتون ياون دتلم مدو اني ناتين بمقز اسالب كميلاتم قار الفو الفو بيتي يمتاش كالونم ماتا ماتا النسو سفر بيتا كريستيانو سترنقنا ينالن بكا دسبا ميل مواددنا مفقاكر عبران كتالن عدشوا متقبتو تمرت جمرن أسرو لتنياك فل بات آمد أناتن دال لبس لمامن بزوق زياتشنن بات أناتني من ناس عالفو ميلاتم كاني قارتات أنا لج برتتان ممارن دال لبن خلتاتشنن من نامنا لن سلازي دكامين سالتشي إنسانل أنات أنا لن أني سنات أنا سلتمرت وك سنادرق سلنقا تسفاني ماسبو ودفيت من مادرقن دال لبن أنا من مون اندمچل بزو نگر ميلاتن اندماغباتم ني مامنو ولم سلايات وي گمباروان وي انگتو اسر سمي ليات الله عند قن ماتا لشنيات تاكسي تراقمن ميلات فيتوان طلوالچ اكورفالچ منو ميلات يي منونش سامي الچين اينيني ليايچ الكوين سامي جمبارون سام كوات اوف بلاتا بساتج تزسيلين الكونا بجوچي گونچنا گونچوان ياز ادرگي بسسو كنفرون سام كوات دسالات منو اگالو تاديا بال سمات يشال نبر دنگت اتگباچن ماكينا سيتيت بلو قومه دنگتن زورسنل يميلات ابات ماكينا نبر مجبي يميلات جرقال تسمى ميلاتم الشبلا چاو بلاين ودا مكيناو قباج عباتوا انين قلامتون مكيناو ناس نسطو ايدا وين عملاكي من اللبال سامقوات بتاكور فين الشال نبر بياسبكم كانو واربس لنبر كدامين ناودن ديت لالفنو سلكن قواني اللين بتشاج انكين بيتقى بتشي لناتي يتفترو نقر قوات ازنج گم بقا ايزو املاك يالو يهونال الچين اشال قوات بماغستو ان ميلا سفر بيتا كريستيان يدكوين ميلات يلچم چنقين من تفطرو يهون علاوكم ميلات گن يلچم اودم مالاگنيواتم يبل چنقين سنيو طوات بطوات تنسچي تمرت بيت يدكو ميلات گن يلچم تدولو ودوست يگباو يالا عند مكينا متو بر لايسي قوم سمو زور رسل يميلات وندم ميلات نيزو متا تندر در ريجي سلام للاسل زم بلاين بقوم كوبت تتاين قباج فززي قررو لمن عالكوين وندموا قلام توين مكينا وناس نستو هيدا انيم قصي يالكو ميلات بقا تلييتشي تلييين ايالكو ودك فليا مررو እኛ ክፍል በር ላይ ስደርስ ሜላት ከየት እንደመጣች ሳላውቅ መጣ ተጠመጠመችብኝ ከንፈሬን አንገቴን አይኔን ሁሉ ነገሬን ሳመችኝ ደህና ነ ይቅርታ ይቅርታ እሺ ምን ተፈጠረ ምን ሆንሽ ለረፍት ሰዓት ነግራለሁ አሁን እንግባ መምር ሳይገባ ሻልኳትና እሷም ወደ ክፍሏ እኔም ወደ ክፍሌ ገባን የረፍት ሰዓት ደርሶ ሜላትን አግኝቻት ተፈጠረውን እስከት ነግረኝ ቸኩያለሁ በጣም ጨንቆኝም ነበር መማር ሳይሆን መፍዘዝ ሆነ ሰዓቱን መግፋት ብቻ ገፍቼ ያሳልፈው ነበር ግን አልቻልኩም የረፍት ሰዓት ደረሰ መድረስ አይቀርምጪስ ልክሳገኛ ተጠምጥሜ ሳምኳት ምንድነው የተፈጠረው ንገሪኝ ስል ጠየቅኳት ሻለችና ቁጭ አለን ሜላት ከቤት ሰባው ጋር ትልቅ ብጥብጥ እንደተፈጠረና ለተኛ ከኔ ጋር ከታየች ችግር እንደሚፈጠር ነግሯት ለነበር አንተንም እንዲጎዱ ስለማልፈልግ ነው የጣፋውት ጣዋትም ወንድሜ እንዳይብዬ ነው ዝም ብዬ የገባውት ከዚህ በኋላ ከትምርት ቤት ውጪ መገናኘት የምንችል አይመስለኝም ምናልባት ማታ ማታ ቤተክርስቲያን እንገናኛለን አለችኝ እሺ ብቻ አንቺ ምንም አትሁኝብኝ ሜላትም ከቦርሳው ውስጥ አንድ ትንሽዬ ስልክ አውጥታ بزي سلك ندوول قالتين اشي
ከልቤ እንደምወዳትና በተለየኝ እንደምጎዳ በደንብ ገባኝ። ከዚያች ቀን ጀምሮ በስልክ ወይም ትምርት ቤት ካልሆነ በስተቀር ሌላ ቦታ መገናኘት አቆመን። ሜላት ማጥናት ትታለች። ከኔ ጋር ለምዳ ብቻዋን ማጥናት አልቻለችም። የ12ኛ ክፍል ኢንትራንስ ፈተና እየደረሰ ነው። እኔ በጥናት ተወጥሬያለሁ። ሜላት ግን ማጥናት ትታ እቤት ነው የምትውለው። እኔም በምን መልኩ ላስጠናት እንደምችል ግራ ገብቶኛል። ማታ ነው ስልክ ደወለችልኝ። አወራን። ምንም እንዳላጠናች ነገረችኝ። አጥኚ፣ ነገ ከትምህርት መልስ እንደምትቆይ ተናገሪና እናጠናለን። እሺ ብላኝ ቻው ተባብለን ስልኩ ተዘጋ። በድጋሚ ስልኬ ጮኸ። የማላቀው ስልክ ነበር። እኔና ሜላት በስልክ ስናወራ ቆይተን ነገ ቤተሰብን አስፈቅደሽ እናጠናለን ብያት ስልኩ ተዘጋ። ስልኩን እንደዘጋሁት ሌላ ስልክ ተደወለልኝ። የማላቀው ስልክ ነበር። ዝም አልኩት። ደግሞ ተደወለልኝ። ግራ ገባኝ። ከሜላት ውጪ ይህንን ስልክ ማንም አያውቀውም። በሶስተኛው አነሳሁት። በር ላይ ነኝ ውጣ የሚል ጎርናና ድምፅ። ማን ልበል ስለው ውጣ ብሎኝ ስልኩን ዘጋው። ደነገጥኩኝ። ለእናቴ ሳልነግር መጣው ብዬ ወደ ውጭ ወጣው። አንድ ግብዳ ሰውዬ በር ላይ ቆሞ አገኘሁት። አቤት ማን ልበል አልኩት። ና አለኝ ቆጣ ብሎ። ተጠጋሁት። ስልክ አልሰጥም አምጣ ብሎ ጮኸ። ሰጠሁት። ስማ ከዚህ በኋላ ከሜላት ጋር እንዳላይ፣ ካየው ግን ከምድረ ገጽ እኔ ማጠፋ አለኝ። ወዲያው ከፊት ለፊት የመኪና መብራት በረዥሙ በራ፣ ወደኛ ተጠጋ። የመኪናው መብራት አይኔን እየወጋኝ ቢሆንም የግዴን አየሁት። የሜላት ወንድም ነበር መኪና ውስጥ የነበረው። አጠገቤ የነበረውም ግብዳ አስፈሪ ሰውዬ ካስጠነቀቀኝ በኋላ መኪና ውስጥ ገብተው ሄዱ። ሜላት የሰጠችኝ ስልክ አዲስ ሲም ነበር፣ ግን ከስልኳ ውስጥ ነበር ስልክ ቁጥሩን የወሰዱት። በስልክ እንደምንገናኝና ትምህርት ቤትም አብረን እንደምንውል ቤተክርስቲያን እንደምንገናኝም በደንብ ያውቃሉ፣ ምክንያቱም በቅርብ ርቀት ይከታተሉን ስለነበር። በጣም አዘንኩ። ትንሽ በር ላይ ከቆምኩ በኋላ ወደ ቤት ገባው። ለእናቴ ሁሉንም ነገር ነገርኳት። በቃ ይቺ ዓመት እስክትጠናቀቅ ድረስ አብራችሁ አትሁኑ አለችኝ። ግን እንዴት አድርጌ ሜላትን ርቃታለሁ? የማይታሰብ ነው። ጠዋት ትምህርት ቤት ሄድኩኝ። ሜላትን አገኘዋት። ሰላም ተባባለን። ጠዋት ደውዬ ነበር ስልክ ዝግ ነው አለችኝ። ከዚያ የተፈጠረውን ሁሉ ነገርኳት። በጣም ተናደደች። በቃ የራሴን ውሳኔ መወሰን ሊኖርብኝ ነው። በጣም አበዙት። ሜላት እንደዚህ እንዳታስቢ፣ ሁለታችንም ይቺን ዓመት በሰላም ተምረን መጨረስ ይኖርብናል፣ ከዛም በኋላ ፈጣሪ ያውቃል ስላት ትንሽ ተረጋጋች። እኔና ሜላት ከዛን ቀን ጀምረን ከትምህርት ቤት ውጪ በምንም አይነት ነገር አንገናኝም። ፈተና ስለደረሰ ያለችንን ሰዓት አጣበን እናጠናለን። ግን ተነፋፍቀን ስለምንገናኝ ከምናጠናበት ሰዓት ይልቅ የምናወራበት ሰዓት ይበልጣል። እኔ ከትምህርት መልስ ቤት አጠናለሁ፣ እሷ ግን አታጠናም። ፈተና ደርሶ ተፈተንን። ሁለት ወር እንዴት ሊከረም ነው? ጭንቅ ሆነብኝ ገና ሳስበው። አንድ ቀን ጠዋት ተነስቼ ቤተ ክርስቲያን ደርሼ ስመጣ የሥራ ማስታወቂያ ለማንበብ ጠጋ ብዬ ቆምኩኝ። ድንገት አይኔ ተወርውሮ አንድ ስራ ላይ አረፈ። እነ ሜላት ሰፈር ፊልም ማከራየት የወር ደሞዝ 150 ብር ይላል። ደስ አለኝ። ወደ ውጄ ተነጋገርኩ። ስራ ስላልነበረኝ እዛ ተቀጠርኩ። ስልክ ቤት እጄ ለሜላት ነገርኳት። ደስ አላት። ፊልም ለመከራየት እየመጣች እንደምንገናኝ ተነጋገርን። እቤት እጄ ለእናቴ ሁሉንም ነገርኳት። ግን ክፍያው በቂ አይደለም። ጫማ ብጠርግ በቀን ከ150 ብር በላይ ያገኛለሁ። ብቻ ትንሽ ጊዜ ሊየው ብዬ አሰብኩኝ። እናቴ ደስ ያለህን አድርግ አለችኝ። ስራ ጀመርኩ። ከሜላትም ጋር መገናኘት ጀመርን።
سنافقات متايتاين باين اورتن لايالن انيم ككترين سوي غير تنغاغري بر لاي چاما مترك جمركو تاناش وندمي فيلم ماكرايت جمرى اندمنم بلن ሁለት ወር ክረምት እየገፋ ነው انيم ያቅመን እየሰራው ጫማ እየጠረኩ ጎን ለጎን የሞባይል ካርድ ማስቲካ ሌሎች ትንሽ ነገሮችን እየሸጥኩ ነው እናቴ የሰው ቤት እንጀራ መጋገርና ልብስ ማጠብ ተታለች ሆቴል አንሶላ ማጠብና አልጋ ማስተካከል ትሰራለች ባለቻት ሰዓት ደግሞ ሽንኩርት ቃሪያ ድንች ትሸረችራለች ተመስገን አሁን ነገሮች እየተስተካከሉ ነው ሁለት ወር ክረምት አለፈ የፈተና ውጤት ሊመጣ ነው ውጤቱ ምን እንደሚሆን አይታወቅም ብቻ አሪፍ ውጤት አምጥቼ እንደማልፍ እርግጠኛ ነኝ ከፈጣሪ ጋር ሜላትም እንደምታልፍ ጸሎቴ ነው የፈተና ውጤት መጥቶ እኔና ሜላት ውጤቱን ለመቀበል ትምርት ቤት ተገናኘን ውጤቱ ቅድሚያ የኔ ወጣ ደስ የሚል ውጤት አምጥቼ አለፍኩኝ በጣም ደስ አለኝ ሜላትም ደስ አላት የሜላትም ውጤት መጣ ሜላት ግን አላለፈችም ነበር በጣም ያሳዝናል አዘንኩ አብረን እንደምንቀጥል ነበር የማስበው በቃ ግን አልሆነም ሜላት በውጤቷ ብዙም አልተበሳጨችም ይልቅስ የኔ ማለፍ አስደስቷታል እኔ ግን አዝኛለሁ ውዴ አለችኝ እንደከፋኝ አውቃ ወዬ አየ የኔ መውደቅ አሪፍ ነው ምክንያቱም ባልፍ እንኳን አንድ ዩኒቨርሲቲ ላይ ደርሰን ይችል ነበር እኔ እዚህ ኮንኩ ግን ቢያንስ አንተ ጋር የመጣው ጠይቃለሁ የፈረደበት ያባቴ ድርጅት አለ እዛ መቀጠር እችላለሁ ለእናተና ለወንድምም ምን ይቀርቡኝን ከባከባቸዋለሁ አለችኝ ከሜላት ያልጠበቅኩትን ነገር ስሰማ በጣም ደነገጥኩ ይከፋታል ብያስበይ ነበር በተቃራኒው ግን አልከፋትም እሺ ብያት ተያይዘን እኛ ቤት ሄድን ለእናቴ የኔ ማለፍ አስደሰታት ሜላት እንዳላለፈች ስታውቅ አዘነች ግን ሁሉም ለበጎ ነው እናቴ እንደተለመደው ነጠላዋን አንጠልጥላ ወደ ቤተ ክርስቲያን ሄደች እኔና ሜላትም ያበጠ ይፈንዳ ብለን ተያይዘን ዘና ለማለት ሄድን ያን ጊዜ ግን ብር ስለነበረኝ እኔ ልክፈል አልኳት ሜላት አልፈቀደችልኝም እኔና ሜላት ስንዝናናው ለነመሸ ለነለያይ ስንል የባንክ አካውንት መክፈት እንዳለብኝና አንዳንድ ነገሮችን ማስተካከል መጀመር እንዳለብኝ ነገረችኝ ከተቻለ አዲስ አበባ ዩኒቨርሲቲ እንዳይደርስ ጸሎት አደርጋለችኝ ለምን አልኳት ከጓደኞቼ ጋር ዘና ለነል ነው ብዬ ያለበት ድረስ መምጣት እችላለሁ አዲስ አበባ ከደረሰ ግን አልችልም አለችኝ እሺ እስኪ እናያለን ፈጣሪ ያውቃል አልኳት ሜላትን ወደ ቤቷ አሸኝቼ እኔም ወደ ቤት ሄድኩኝ በቃ እናቴ ደስ ብሏታል እኔም ደስ አለኝ የእናቴ ደስታ ከማየት በላይ የእናቴን ደስታ ከማየት በላይ ምን ያስደስታል ምን በቃ ደስተኛ ነኝ ምን እንደሚፈጠር ባይታወቅም ፈጣሪ ያለው እንደሚሆን ግን አምናለሁ ሜላትን ማጣት አልፈልግም በቃ ከልብ ይወዳታለሁ የመጀመሪያም የመጨረሻዬም እሷ ብቻ ናት በችግር ጊዜ እንኳን ፊቷን አላዞረችብኝም አብራይ ነበረች ሁሌም ሳፈቅራት ኖራለሁ ቀኑ ደርሶ የት ዩኒቨርሲቲ እንደደረሰኝ አወቅኩኝ ደብረ ማርቆስ ዩኒቨርሲቲ ነበር የደረሰኝ ለሜላት ደውዬ ነገርኳት ልቀየር ወይስ ሲሆን አልኳት አይ አትቀየር አሪፍ ነው አለችኝ በቃ እንገናኛለን ተባብለን ማድረግ የነበሩብኝ ነገሮች ሳስተካክሉ አልኩኝ እናቴ ባቅሟ የምትችለውን እያደረገች ነው የምዝገባ ጊዜ ሳይልፍ መመዝገብ ስለነበረብኝ ለሄድ እንደሆነ ለሜላት ነገርኳት እሷም አብር ይሄዳለው አለችኝ እሺ ብያት እሷም ለቤተሰብ ምክንያት ፈጥራ አብራኝ ሄደች ተመዝግቤ ዞር ዞር ብለን ከተማዋን ስናይዋለን ደብረ ማርቆስ ውብናት እኔና ሜላት ደስ የሚል ጊዜ አብረን አሳለፍን ለመጀመሪያ ጊዜ አንድ ክፍል ውስጥ አንድ አልጋ ላይ አደረን በህይወቴ የማረሰው ድንቅ ቀን እኔና ሜላት ለሁለት ቀን ያክል ቆይተን ወደ አዲስ አበባ ተመለስን ነገ ማታ ቤት መጣለው ብለን ተለያየን በማግስቱ ማታ ሜላት እቤት መጣች በጆቿ ፌስታል አንጠልጥላለች ተቀብያት ገብታ ተቀመጠች ገና ከመቀመጧ ምንም እንዳትለኝ
አለችኝ በፍርሃት። ፌስታሉን ፈታ፣ ለቢጃማ የሚሆን ቱታ፣ የውጭ ቲሸርት፣ ጅንስ ሱሪ፣ ጫማ፣ ቦርሳ፣ ስልክ ሳይቀራት ገዝታ ነበር። ምን ልበል፣ ምንም እንዳትል ብላ አስጠንቅቃኛለች። ዝም አልኩኝ፣ አመሰግናለሁ ከማለት ውጪ። ሜላት ለእኔ ከምንም በላይ ነች። በርትተ ተማር፣ በርትተ ተማር፣ እኔም እየመጣው ጠይቃለሁ። እነ ማዘር ከናፈቁ አንተም በረፍት ጊዜ መጥተህ ታያቸዋለህ። ብቻ ትኩረት ትምህርት ላይ ይሁን። እሺ ማሬ። እናቴም ተባረኪ ልጄ አለቻት። በርታሽ ልጄ አለችኝ በስስት እያየችኝ። የእናት አንጀት ሆኖባታል። ወንድሜም ስማ፣ ለእኛ እንዳታስብ እሺ፣ እኔ እንዳንተ ጎበዝ ሆናለሁ አለኝ። እሺ አልኳቸው። ሁላችንም እምባ ተናንቆናል። ትንሽ አምሽተን ሜላትን ሸኘዋት። የተለመደውን ግንባሯን፣ አንገቷን፣ ከንፈሯን ስሜት ተለየዋት። ዝግጅቴን አጠናቅቄ የዩኒቨርሲቲ መግቢያ ጊዜ ስለነበር ለመሄድ ወሰንኩኝ። ሜላት፣ እናቴና ወንድሜ የሆነው ሸኙ። እንደምወዳቸው ነገርኳቸው። ሜላትን አፈቅርሻለሁ አልኳት። በቃ ቻው ብዬ ተለየዋቸው። የሚያስፈልገኝን ሁሉ ይዤ ጉዞ ጀመርኩ። የብቸኝነት ሕይወት አንድ ተብሎ ተጀመረ። እኔና ሜላት እንደዋወላለን። ሜላት እዛው አባቷ መስሪያ ቤት መስራት ጀምራለች። እኔም ትምህርቴን የመጀመሪያ ዓመት የኢንጂነሪንግ ተማሪውን የጀምር ያለው። ከቤተሰብ ተለይቻለሁ። ሜላትንም በቀን ውስጥ በስልክ ስለማወራት እንጂ ናፍቃኛለች። ለወንድሜ ትንሽዬ ስልክ ገዝታ ሜላት ሰጥተው በእሷ እየደወለልኝ በርታሺ፣ እኔ ለእናታችን አለውላት ይለኛል። የእናቴንም ድምፅ ስሰማ ሰላም ይሰማኛል። ትምህርቴን በሚገባ እየተከታተልኩ ነው። ምክንያቱም የእናቴን፣ የወንድሜን፣ የሜላትን ህልም ማሳካት እንዳለብኝና በተራዬ እነሱን ማስደሰት እንዳለብኝ አምናለሁ። ለዛም ነበር በርትቼ የማጠናውና የምማረው። ሜላት አባቷ መስሪያ ቤት እየሰራች ነው። በየወሩ ትንሽ ብር በባንክ ታስገባልኛለች። በቃ የምታደርግልኝ ነገር ከአእምሮዬ በላይ ነው። እሷ ለእኔ የተሰጠችኝ ልዩ ስጦታ ናት። በዩኒቨርሲቲ ውስጥ ብዙም ጓደኛ አላፈራውም። ምክንያቱም አንዳንዶቹ ልጆች የከተማ ልጅ መሆኔን ይጠራጠራሉ። በዛ ላይ ለእነሱ ስልጣኔ ማለት መጠጣት፣ መቃም፣ ማጨስ ነው። ያንን ካላደረግኩ ለእነሱ ፋራ ነኝ። ስለዚህ ማንንም መቅረብ አልፈልግም። አንዳንዴ ከዶርም ከወጣው እንኳን ቤተ ክርስቲያን እንጂ ሌላ ቦታ የትም አልሄድም፣ መሄድም አልፈልግም። በዚህ ሁኔታ ግማሽ ዓመቱ ነው ለረፍት ወደ አዲስ አበባ መጣው። ሜላት ልምጣና ልጠይቅ ስትለኝ እምቢ አልኳት። እንድትንገላታ ስላልፈለግኩ እንጂ ሳትናፍቀኝ ቀርታ አልነበረም። ሁሉም ተሰብስበው አገኘኋቸው። ሜላት መኪና ተገዝቶላታል፣ ከከተማ ውጭ ግን አይፈቀድላትም። ሳገኛቸው ደስ አለኝ። አብረን ወደ እኛ ቤት ሄድን። ቤቱ ተቀይሯል፣ ነገሮች ሁሉ ተስተካክለዋል። ደስ አለኝ። እናቴም በቋሚነት የጉሊት ሥራ እየሠራች ነው። የረፍት ጊዜን ከቤተሰቤና ከሜላት ጋር በደንብ አሳለፍኩኝ። ቀኑ አልቆ ወደ ዩኒቨርሲቲ አመራው። በቃ ትምህርቴን በደንብ እየተማርኩ ነው። በመሃል ሜላት መጣች። አብረን ዘና አልን። ሁለት ቀን ተቀምጣ ወደ አዲስ አበባ ተመለሰች። እኔም ወደ ጥናቴ ተመለስኩ። የአንደኛ ዓመትን በደረጃ ደስ በሚል ውጤት ተጠናቀቀ። እኔም ቤተሰቤም ተደሰትን። ወደ ቤተሰብ ተመለስኩ። ሁለት ወር ክረምትን በፍቅር አሳለፍን። ሜላትም አብራኝ ነች። ከሥራ መልስ መኪናዋን ታቁምና በታክሲ እኛ ቤት ትመጣለች። አብረን አምሽተን እሸኛታለሁ። በእኔና በሜላት መሃል ምንም አይነት መጋጨትም ሆነ መኮራረፍ ተፈጥሮ አያውቅም። በድህነቴ እወዳታለሁ፣ ከነ ድህነቴ ትወደኛለች። በቃ ፍቅራችን እዚህ ድረስ ነው። የሁለት ወር ክረምት አልፎ ወደ ዩኒቨርሲቲ ተመለስኩኝ። ትምህርቴን በሚገባ መከታተል ጀመርኩ። ሜላት እየመጣች እየጠየቀችኝ፣ እኔም በረፍት ጊዜ እየሄድኩ እያየዋት ዓመቱ ተጠናቀቀ። ክረምት ሆኖ ወደ ቤተሰብ ተመለስኩ። ሜላትን ግን አላገኘዋትም ነበር። ቤት እጄ ሜላት ጋር ደወልኩኝ። እመጣለሁ፣ ቅድም ስብሰባ ስለነበር ነው አለችኝ። ልቤ ፈራ። ማታ ደርሶ እስከምትመጣ ስጠብቃት አመሸው። መጣች። ሜላቴ እቤት መታ ተጠምጥማ ሰላም አለችን።
كدروا عتلوت أبين علاج فجعتوا علم عندهم انبواك الرب الوال ميلاتيني فكر منو نشال الكواد كمك أمت شو عتنا استعات أمت أبتشبين سكسك قبل عليك كسج غراك بين ميلاتي لما جمرك زي كاينو عم باسيور دايو بس هاك النعبة دستوانو أني موقعت بتأم غراك بين منو نشني ناكل لافك يشالون دي الكواد يكلدكو مالك سوانا لكو مهجم منون شبين بيي انبوان تاركو لات اسكي نقاري من دني تفترو اسكفوش اسكفاش سوال منون شنيني فكر الكوات انبوان لما اسكومي يموكاركو ميلاتم انبوان لما اسكومي يتاقلج بمياسا الزندمز او دهالو افكرالو كانت تليجي منو رالجلب من ديني فكر منو نشنو من تفترة ميلاتم كالب بازنا اندازي بلا يتفترو نقرتشين بتام يازانج عباتوا لدرواتن دونا نقرتشين كاباتي غاري ميسارا اندابتام لجو كاميريكاتم اللسو هاگرو منور سلمي فلق انين اندي درو لسيت ايك عباتي شالاتشو انقرا قبتون يال ايهونم كالش لجاي دلش مالاوكشم اتاوكين ينبلو اسفرارتون يال قالتشين انبوا ايور ردا يملا سلت افابين زمالكو اني سوان ياني مادرق يمتشلو بفكر بچانو بلينانا گر بمنم ياني مادرق دمال چلو قالو بتالي اباتوان بمنم نگر ماسامن دمال چل سيگوين تسفاي مكورت سميت تسمين گن سوان يبلت ماسازن سلال فلقو عايزوش بك عطالكشي القوات سميتين يدبكو اني ما اندامتني كرري لما مرق سلا زيابرنون علان اسكزا قنت انكار راموني نوربن علان اشي انقني اقا واشالي تبالكو تلج اعمتي اكلي ميكو ياي مسلين عايزوش تسفالان قنا باتشن الشن داتي عجو قوي يالش تينشن دي قوي يادرقي ميلاتيني فكر افكر شالو لا تاشال فلقم اكاتجين افكر اللوني لا تاهل فلقم ميلات دنقات سلقوات وها عباتوان برو سلقوانا نساتشو يتنشي ميلت اياكي اقربو لات سلامم سايلوات اللو زيو بيروح كابيني الاجاتشو يتم دال شوكال وزا يدهال جغان شادل سيلو انينا ميلات ايلين تايين دنقاتج اشي متاو بلا سلقون زقاتشو ميلات ايني اللو مايتا كماتاج ندكرك كرج يكرثاو دي علاجين يا باتو ابوال منم بيابساچنيم اسوان گن ماسكفات الفلكم تتگچا قفقات كاكركرچبت قنا درگي گنباروان سانقات بقا چگريلو ماتچنقي شين يفكر علقات ازنالو يا باتينينن مطفو بهاري مقير علچالكم چگريلو ماتزني يبلط اندايكوتو هيجي الشبلين تنست هيدج انيم كيدج بوالا بزو نغر حسبك انينا ميلات سنلاي تشاو بلاين ستيد انغتوان گمباروان كنفروان سالسمات هيدا تاوكم زاري گن تشاو بلاين يوتاچو گرا گبتوميال بتامم چنكوميال اندالاطات بتام فرچالو ليلو بيقر ولتوان بفكر مملس نبر منوتي گن زاري لاي لبي بفرات توطال املاكي انتر داي الكو بلبي بيت وسط ينبركو تني بتشا نبركو اناتيم وندم يميلوم سلازي سيمطو يميبلوت مغم مازاجاجت فلكو تنسچي بيتون استكاكيه مغم سراو بونا قراربكو كذا اناتين متبق جمركو ميلاتي گن كاباتوا گار من اندتفطره من مال نگرچيم الدولچلينم چنقونيال لميلات لدولات سلكينا نساونا ملش اسكمتكوت نالبات اباتوا عبروات بيونس بياسبكونا توقوت زم بيي بحساب يتبسلسلق اناتينا وندمي متو اناتي بيتون ستاي دسالات يونيفرسيتي كميديو فيت قدمي بيت كغباو مغب سرچي بيت استكاكيه نبر يمطبقات زاريم يانن ستاي بتام دسالات يناتي دستا انين ماس دستاي يناتين دستا يايو دنگت سلكي چوها ميلات نبرج سلكونا نساوت بر لاينينغ اوتا
አለችኝ። ደንግጬ ተንደርድሬ ወጣው። ከመኪናዋ አልወረደችም። መኪናውን ከፍታልኝ ገባው። እቅፍ አድርጋ ሳመችኝ። ትንፋሽ እስኪያጥረን ድረስ ተሳሳምን። ቅድም ሳልስም የወጣሁት በአባቴ ተበሳጭቼ ነው፣ ይቅርታ አለችኝ። ሄዳም ምንም እንዳልተፈጠረና ዋሽታ አባቷን እንዳሳመነቻቸው ነገረችኝ። ሜላት ቶሎ መሄድ አለባት፣ ለዛም ነው ከመኪና ሳትወርድ የጠራችኝ። በቃ አባቷን ማሳመኗ በጣም ስላስደሰተኝ አቅፌ ሳምኳት። በቃ መሄድ አለብኝ ብላኝ ከንፈሬን፣ ጉንጬን፣ አይኔን፣ ግንባሬን ስማኝ ሄደች። እኔ ተመልሼ ቤት ገባው። ራት በልተን ቡናችንን እየጠጣን ለእናቴ የተፈጠረውን ሁሉ ነገርኳት። በጣም አዘነች። እናቴ አንድ ነገር ማለት ትወዳለች። ሁን ያለው ይሆናል ልጄ፣ አይዞ፣ ሁሉም ለበጎ ነው አለችኝ። እሺ አልኳት። ሜላት አባቷን ቆይ ትንሽ ብላቸዋለች። የጋብቻውን ነገር አንስተውባት አያውቁም። እኔም ዩኒቨርሲቲ የመጨረሻ ዓመት ተመራቂ ነኝ። አባቷ ትንሽ ዝም ካሉ የሚያገባትም ትንሽ ከቆየ አሪፍ ነው ብዬ አሰብኩኝ። ትምህርቴን ጀምሬ በጥሩ ሁኔታ እየተማርኩ ነው። ሙሉ ትኩረቴ ትምህርቴ ላይ ነው፣ ምክንያቱም የእናቴን ደስታ ለማየት ነው ድካሜ። የመጨረሻ ዓመት ተመራቂ ስለሆንኩ በጣም ተወጥሬ እያጠናው ነው። አንደኛው ሴሚስተር አልቆ ሁለተኛው ሴሚስተር ላይ ነን። አጋጣሚ ላይብራሪ ከመሄድ ማንም ዶርም ውስጥ ስለሌለ እዚሁ ላጥና ብዬ እያጠናው ነበር። ድንገት ስልኬ ጮኸ። ሜላት ነበረች። ስልኩን አነሳሁት። የእኔ ፍቅር እንዴት ነሽልኝ አልኳት። ድምጿ ደስ አይልም ነበር። አለሁልህ፣ እንዴት ነህ ያልኝ ውዴ አለችኝ። ሜላቴ የሆነ ነገር ካልሆነች በስተቀር እንደዚህ ፍዝዝ ብላ አታወራኝም። ደግሞ ምን ተፈጠረ? ወይ አምላኬ አልኩ በልቤ። ምን ነው የኔ ፍቅር፣ ምን ሆንሽብኝ? ድምፅሽ ትክክል አይደለም። ውዴ ግራ ገብቶኛል ብላ ማልቀስ ጀመረች። ምንድን ነው? ምን ተፈጠረ? ንገሪኝ። አባቴ መልስሽ ከዛሬ እንዳልፍ ወይ እሺ ወይም እምቢ ብለሽ አታስጠብቅኝ፣ መልሱን ማታ እንድትነግሪኝ ብሎኛል አለችኝ እያለቀሰች። ደነገጥኩ በጣም። ምን ትበላቸው? የእኔ ፍቅር ተረጋጊ፣ መፍትሄ አናጣም። እሺ በይ እንዳትለኝ ብቻ አለችኝ በጩኸት። አላደርገውም የእኔ ፍቅር፣ አፈቅርሻለሁ፣ ላጣሽ አልፈልግም አልኳት። እሷም አፈቅራለሁ፣ እሺ፣ መቼም አልለየም፣ ሁሌም አብሬህ ነኝ። ለማንኛውም በቃ በኋላ እናወራለን ብላኝ ስልኩ ተዘጋ። ተረበሽኩ። ግን ምን ላድርግ? ምንም ማጥናት እንኳን አልቻልኩም። ዝም ብዬ ቁጭ አልኩኝ። ከሜላቴ ጋር ሆኜ ያሳለፍኳቸው እያንዳንዱ ጊዜና ሰዓት ድቅን ብለው በትዝታ ወሰዱኝ። ሜላት ስልኩን ዘግታ ባንክ ሄዳ ያላትን ብር እንዲሁም ሌላ ብር ጨምራ ወደ እኔ አካውንት ውስጥ ታስገባዋለች። እኔ ምንም የማውቀው ነገር አልነበረም። ሜላት ይህንን ያደረገችው አባቷ ጨክነው ከቤት ብትባረር እንኳን ለትንሽ ጊዜም ቢሆን ይሆናል ብላ አስባ ነበር። ወደ ቤቷ ከመሄዷ በፊት ደወለችልኝ። አባቷን በፍጹም ማሳመን ስለማትችል በቃ አልፈልግም፣ ማግባት አልፈልግም ብላ መልስ ለመስጠት እንደተዘጋጀችና ወደ ቤት መግባቷን ነግራኝ ስልኩ ተዘጋ። እኔም ጸሎቴን ቀጠልኩኝ። ምንም እንዳይፈጠር አምላኬ ሆይ አደራህን አልኩት። በቃ ግራ ስለገባኝ ለእናቴ ደወልኩላት። ሰላም ካልኳት በኋላ ድምፄ ስለተቀየረባት ምን ሆንክ ብላ ጠየቀችኝ። መቼም የእናት አንጀት ሆኖባት ምን ነው ልጄ፣ ራበህ? ጠማህ? ምንድን ነው ድምፅህ? አለችኝ። እኔም ሁሉንም ነገር ነገርኳት። ጨንቆኛል አልኳት። አይዞ አምላክ ያውቃል ልጄ። እሺማ ምን አደርጋለሁ፣ በጸጋ መቀበል ነው ብዬ አሰብኩኝ። ልጄ ዓላማህን እንዳትረሳ፣ ይቺ ልጅ አንተ ከሆነች የትም አትሄድም። እሺ በትምህርት በርትተ እኔንም እሷንም ማስደሰት ይኖርብሃል። እናቴ እውነቷን ነው። እሺማ በቃ ሰላም ደሩ ብዬ ስልኩን ዘጋሁት። እናቴ ያለችኝን ነገር እያሰብኩ ደብተሬን ማገላበጥ ጀመርኩ። ግን ጥናት ማጥናት አልቻልኩም። ወዲያው ሜላት ደወለች። ምን ተፈጠረ አልኳት በፍጥነት። ተረጋጋ፣ ምንም አልተፈጠረም።
أباتي دنغت سرات بلو نغا كتما سلم يوتا بغزي تنجتوال كسامنت بوالا فت أريو قال قال جين تمسكين جيتاي قال كون دسالين تنشت ساسكن دنادر دنادر يتوابلن سلكو تزقا كزي بوالا ماتنات اللبين بي ماتنات جمر كون وما دستو طوات سلكين تجي ودا تمرت غبتشي سلانبر سلكي سيدوال ماوك قال جلم بدنب بطرو منفس تماركون لابراري مغبتشي سات اناكو يو كزا ميلاتي تزستلين لدول اللات بيجي وددور ماتشن ايركون سلكين ساناساو يا يوت مسدكول كولمتو بلاي نبر ناتي نا ميلات نبرو دنقاتو سلكين انسچي بمجمريا ناتي غار دولكو غناتا نسام لميلاتم سدول سلكو ايسرام منو اندت فترى ماوقال چاركون غرار گباين بزاو دقيقة تنش قوي ملشي دولا اللو يميل ميسيج بميلات سلك تلاك اللين تنش ترقا قو كتنش قوي تابوالا ميلات دولج بفتنة تانا ساوت من دنو من تفتر ميلات ترقا قا منو مال تفتر انا لمن اين ياكل قزي دقا قماتو دولاتو يانيود اندات دنقت بتمونا دامتين قالتين الشاركوات قول من دنو القوات لبي فرات فرات يالو قال ترقاقا لنا قرال تلم اشي نقرين لما الرقاقات موكركم ايو الليني فكر زاريتي مش تقر تفتروال انت تمرتل تجرس اندور نيك الرادل انا دقمو ويشين اندور بزادي مالا في نور ابنال قالتين من دنو قراقا باينيكو نقرين وستيقن يوالت فرات وستقبتوال من مسالين يود ما تان دنگركو اباتي ليلا بوتا لسرا ليد نبر نگر گن طواتي مش چگر تفطرو اني كبيت وطچالو لمن انديت بيي طياقين افاطنكوت ترگاگا اباتي وساني سيطيقين يمالاقون يمالودون سو ماغبات اندمالچلنا اندمالفلكس نگرو كبيت اباررين اون انانته بيت نين علچين بدنقتم دنقات عين وات ادرغي ويني بغيتا اشي بقى سوغا هوني دن تتنققو انقات اتشغر يلوم اني غني دولكو توانينيو مكنيات ايه ادلم اباتي منالبات يت يونيفرسيتي ندرس ياللبتن كاوقه اتشغر اندا درس بند تتنقق لنغره نو مكنياتوم بتام سيزت نبر قالچين اي اتشغر يلوم ازي منو ما يفطرم اتاسبي أباتوا أنين من مادرقاي تلوم يفرروت لون دمينا لناتينو من من دون بني الفلقم ميلاتن مات آتا الفلقم سوابتام أني دها هنية يالن فكر السواب من داني دها ستون إزالكي هن ألوكم بچاقن أهو لا فكرات ألو هلوم من ما هنو بني يميقرمو أني سالوك ميلاتي بر بنياك كون تماس قباتوان ستنقرين دنقر بزو بره نو سفلك سفلك تلك اللي ياله يكامت لقزيو تينيش بره جيله ياله قالتشين الشالكوات ميلات انيا بيت منور كجمرج سامنتو نواتال انيم كتانا سلدر سبين بتناتو تر يالو بكا بچا سلو دفيتو مماسب اللو اندان دي ينگن عملاكيو قلو ييتو اللو ميلات اني غار ممتقات فلقا نبر اني غن يفتن عساس لدرسة عتم جالكوات مكنياتوم السوان تجي ماتناتال جلم قديتا عبريات مزناناتي نوربينيال السوان سلترداتشين من مالالتشينيم بشي بلاكارج ميلات سراكو مالج من مات سرام اني عدرو كمن نوربت بيتلقو ليلابو تاعتا كرايتوني منوروت مكنياتوم واندموا بيتاتشنين يوكو سلنبر ዳግኛት በማሰብ ነበር የሚላትናት የሚላት አባት ሳውቅ ብርም አንድ አንድ ነገር የሚያደርጉላታል አባቷ ግን ደውለው ማያቁም የት እንደምትኖርም ለማጣራት አልፈለጉም ብር ስትጨርስ ተመልሳ ተመጣለች ብለው አስበዋል እሷ ግን ወደ ቤት አልተመለሰችም ነበር ማታ ሳጠናም ሽጬ ጧት ተነስቼ ሻወር ወስጄ ወደ ላይብራሪ ሄድኩኝ تنشات انونا تملشي ودا دور مقبو ميلاتي دولج بتقام يالك اسجنو
አባቷ የመኪና አደጋ ደርሶባቸው ሆስፒታል ገብተዋል ተብሎ ተነግሯት ወደ ሆስፒታል እየሄደች መሆኑን ነገረችኝ። ደነገጥኩ። ምንም አባቷ ሊለያዩም ቢፈልጉም ምንም እንዲሆኑ ግን አልፈልግም ነበር። በቃ ይዞሽ ተረጋግተሽ ሂጂ አልኳት። በቃ ደረስኩ ብላኝ ስልኩ ተዘጋ። እኔም ቁሜ ቀረው። አምላኬ ምን ይፈጠር ይሆን? አባቷ ምንም እንዲሆኑ አልፈልግም። ሜላቴ ትጎዳብኛለች። በቃ ጌታ ያደርሃን ብዬ ወደ ዶርሜ ገባው። ዶርሜ ውስጥ ቁጭ ብዬ ስልኬን መጠባበቅ ጀመርኩ። እስካሁን አልደወለችም። ግራ ገባኝ። ምን እንደተፈጠረ ማወቅ አልቻልኩም። ማንም ጋር መደወል አልቻልኩም። እናቴ ጋር ለመደወል አስቤ እሷን ማስጨነቅ ስለመሰለኝ ተውኩት። ደብተሬ ማገላበጥ ጀመርኩ። ማጥናት ባልችልም ከደብተሬ ጋር ግን ተፋጠጠን። ሜላቴ አልደወለችም። በጣም ሲበስብኝ ምን ተፈጠረ የኔ ፍቅር ብዬ ሚሴጅ ላኩላት። ደህና ነው፣ ትንሽ ቆይቼ እደውልልሃለሁ እሺ አለችኝ። ትንሽ ተረጋጋው። ወደ ጥናቴ ተመለስኩ። ሰዓቱ የመሸ ስለነበር ከዶርም አልወጣውም። ወዲያው እናቴ ደወለችልኝ። ሰላም አለችኝ። ምን እንደተፈጠረ ጠየኳት። ምንም አልተፈጠረም፣ ሜላት ደውላ ደውዬ እንድነግር ነግራኝ ነው። አባቷ ደህና ናቸው፣ ምንም አልሆኑም። ዛሬ ሆስፒታል ስለሚያድሩ እሷም እዛው ነው የምታድረው። ለመደወል ስላልተመቻኝ ነው ብላለች አለችኝ። እሺ አልኳት። የአባቷ ደህና መሆን አስደሰተኝ። ጠዋት ተነስቼ ወደ ክላስ ከመግባቴ በፊት ለሜላት ሚሴጅ ጻፍኩላት። አባትሽ ተሻላቸው? አንቺስ እንዴት ነሽ የኔ ፍቅር? አላየችውም፣ መልስም አልተላከልኝም። ወደ ክላስ ገባው። ከትምህርት መልስ ላይብራሪ ገብቼ አጥንቼ ስወጣ ሜላት ደወለችልኝ። ይቅርታ የኔ ውድ፣ ለመደወል ስላልተመቸኝ ነው። ምናልባት ሳውራ ሰምተው ስልኬን ፈትሸው ቁጥርህን እንዳይወስዱ በማሰብ ነው። ይቅርታ አለችኝ። አረ ችግር የለውም። አባትሽ ግን እንዴት ናቸው? ተሽሎታል፣ ወደ ቤት ልንወስደው ነው። እኔም ወደ ቤት እመለሳለሁ እስከሚሻለው ድረስ። የሜላት ወደ ቤት መመለስ ቢያስደስተኝም ለአግባት ያለው ልጅ መምጫው ስለደረሰ ግን አሳስቦኛል። ብቻ ምንም ማለት ስላልፈለግኩ እሺ በቃ ሂጂ፣ አባትሽን እግዚአብሔር ጨርሶ ይማራቸው ብያት ስልኩ ተዘጋ። ፈተና ለመፈተን ሳምንት ስለቀረን በጣም በጥናት ተወጥሬ ያለው። ወደ ጥናቴ ተመልሼ ሳጠና አመሸው። ሜላት አንድ ታላቅ እህት አለቻት። አላገባችም፣ ማግባትም አትፈልግም። የመጀመሪያ ፍቅረኛዋ በመኪና አደጋ ስለሞተባት ብዙ ተሰቃይታለች። ሌላው እንዳልፈልግም እሱም ቀርቷል እንኳን ሌላ የሚል አመለካከት አላት። ሜላት እቤቷ ተመልሳለች። አባቷም ደህና ናቸው። ከቤት ልጁን አባረረ ላለመባል እንጂ ተመልሳ ወደ ቤት እንድትገባ አይፈልጉም ነበር። ሜላት ስልክ ደወለችልኝ። እቤት እንደሆነችና ነገ ማታ እንግዳ ቤት ይመጣል ስለተባልኩ ብር ያስፈልገኛል ላክልኝ አለችኝ። እሺ ብዬ የራሷን ብር አውጥቼ የምትፈልገውን ያክል ላኩላት። እንግዳው ማን እንደሆነ አላውቅም፣ ግን ሲያወሩ የሰማሁት የአባቴ ስራ ባልደረቦች እንደሆኑ ነው አለችኝ። ችግር የለውም ብቻ ራሽን ጠብቂ አልኳትና ስልኬን ዘግቼ ወደ ጥናቴ ተመለስኩኝ። እኔ ከተመረቅኩ በኋላ ቶሎ ስራ ይዤ ሜላትን ማስደሰት እናቴን ማስደሰት ነው የምፈልገው። ለዛም ነው የምችለውን ያክል የማደርገው። ሜላቴ ቀኑን ሙሉ አልደወለችም። እንግዳ አለ ስላለችኝ ረብሻት ስላልፈለግኩ ዝም ብዬ አመሸው። ሜላቴ ደወለችልኝ። የሚገርም ነገር ልንገር አለችኝ በደስታ እየተፍለቀለቀች። ምን ተገኝቶ ነው? ንገሪኝ እስኪ የኔ ፍቅር አልኳት። ሜላቴ ፍጹም ደስተኛ ነበረች። ደስተኛ ስለሆነች በጣም ደስ አለኝ፣ ግን ምን እንዳስደሰታት አላውቅም። የኔ ፍቅር ምን ተገኘ? ዛሬ ደስተኛ ሆነሻል? የኔ ውድ ዛሬ አዲስ አበባ ብትሆን ያለበት ድረስ መጣ ነበር አለችኝ። በደንብ አሳቀችኝ። የኔ ፍቅር እውነት ደስታሽ እኔንም አስደሰተኝ። የኔ ፍቅር አለችኝ ሜላት በሚያምር ድምጿ። ወይ የኔ ውድ በምን ደስ እንዳለኝ ታውቃለህ? ንገሪኝ። ካልነገርሽኝ በምን አውቃለሁ? ሊያገባኝ የሚፈልገው ልጅ መጣ።
አለችኝ። ቆሌ ግፍፍ አለ። ተብረከረኩ፣ ተርበተበትኩ። ሚላቴን ይህንን ያክል ያስደስታታል ብዬ አስቤ አላውቅም፣ ግን ደስታው አስደነገጠኝ። ምን ማለት ነው? የእሱ መምጣት ነው እንደዚህ ያስደሰተሽ ስላት ከት ብላ ሳቀችብኝ። ይበልጥ ተናደዱ። እሺ ጠዋት እደውልልሻለሁ። ቆይ ቆይ እንዳትዘጋው። የሚላት በልጁ መምጣት እንደዚህ መደሰት በጣም አበሳጭቶኛል። ለዛም ነበር ደህና ደሪ ብዬ ስልኩን ልዘጋባት የነበረው። መናደዴ ስለገባት ልንገር፣ ምን መሰለ፣ ልጁ ስለመጣ አይደለም የተደሰትኩት፣ እሱ እኔን ሳይሆን ታላቅ እህቴን ማግባት እንደሚፈልግ ስለተናገረ ነው አለችኝ። ቆሌ ግፈፍ አለ። ምን አልኳት? አው እህቴን እንዳያት እሷን ያጫችሁልኝ ብሎ ሲጠይቅ አባቴም አው አለ። ከዛ እኔ ከጨዋታ ውጭ ሆንኩል ማለት ነው አለችኝ የተፍለቀለቀች። ኦ አምላኬ ብዬ ደስ አለኝ። ሜላቴ እኔ ማመን አልችልም። እመን በቃ፣ ከዚህ በኋላ ማንም በመሃላችን አይገባም። አብረን ደስ አለን። ፈተናዬን ጨርሼ እስከማገኛት ድረስ ጓጉቻለሁ። ፈተና ለመፈተን 3 ቀን ያክል ሲቀረኝ ሙሉ በሙሉ ትኩረቴ ጥናቴ ላይ ሆኗል። ሜላትን በቀን አንድ ጊዜ ነው የማገኛት። የሳምንት ፈተናዬን እንደምንም ተወጣው። በጣም ይከብድ ነበር፣ ግን በቃ ሰራሁት። ውጤት እስኪመጣ ድረስ ቤተሰብ ጋር ሄድኩኝ። ሜላቴ መኪናዋን ይዛ መታ ወሰደችኝ። ፍጹም ሰላም ተሰማኝ። እናቴ ያላትን ብር አሰባስባ ለእኔ የምርቃት ዝግጅት ለማዘጋጀት ደፋ ቀና ማለት ጀመረች። እኔ ግን ምንም ድግስ አልፈልግም ብላት ልትሰማኝ ፈቃደኛ አይደለችም። ጊዜው ደርሶ የምርቃት ቀን ደርሶ እኔም ሜላትም እናቴም ታናሽ ወንድሜን ይዘን ወደ ዩኒቨርሲቲ ሄደን፣ የሚገርመው ከዩኒቨርሲቲ ተማሪዎች የበለጠውን ውጤት ያመጣሁት እኔ ነበርኩ። የማዕረግ ተመራቂ ሆኜ ተመረቅኩኝ። እናቴን አስደሰትኳት፣ ሚላትን አስደሰትኳት። በቃ እኔም የልፋቴን ውጤት ሳይ ደስ አለኝ። ሁሉንም አስደስቼ ድህነቴ ሳያግደኝ የምፈልግበት ደረጃ ላይ ደረስኩኝ። በዩኒቨርሲቲያችን ከተማሩና ከፍተኛ ውጤት ካመጡ ተማሪዎች ውስጥ ተመርጠን የውጭ የትምህርት ዕድል እንደመጣልን ተነገረኝ። ለሚላት የዜና ባያስደስታትም ለእኔ ግን ጥሩ ዕድል ነበር። እኔና ሚላት ፍቅራችን በጣም ደስ የሚል ነው። ለደቂቃ እንኳን ተጣልተን አናውቅም። ይህ የትምህርት ዕድል ከተፈጠረ ጊዜ ጀምሮ ግን በወጣው በገባው ቁጥር፣ ስልክ ባወራን ቁጥር መጨቃጨቅ ጀምረናል። ነገሩ በጣም እያሳሰበኝ ነው። ከተመረቅኩ በኋላ እኔና ሚላት እንደ ድሮ አይደለንም። በቃ አብዛኛውን ጊዜ እኛ ቤት ስለምትውል ጸባይዋ ተቀያይሯል። የተወጣ የተገባ ማለትም ጀምራለች። እኔ በፍጹም ሜላቴን ማስከፋት አልፈልግም፣ ምክንያቱም ሜላት ሁሉ ነገሬ ናት። ፍቅር ሀብዬ የጀመርኩባት ብቻ ሳትሆን ዛሬ ላይ ለመድረስ ትልቅ አስተዋጽኦ ያበረከተችም ጭምር ናት። በቃ የምትለኝን ከማድረግ ውጪ ምንም ነገር አላደርግም። በፍጹም ከፍቷት ማየት አልፈልግም። ሜላት አንዳንዴ በነገር ወጋ ታደርገኛለች፣ እዚያ ድርሼ ትለኛለች። ግን እኔ ምንም መናገር አልፈልግም። ብትልም እውነቷን ነው። በእሱ ኃይል ነው እዚህ የደረስኩት። ግን አንዳንዴ ይህንን ሳስብ የትምህርት ዕድሉን መጠቀም እንዳለብኝ ይሰማኛል። ምክንያቱም ነገ አብረን መኖር ስንጀምር ነገሮች ሊበላሹ ይችላሉ። የእኔ የሆነ ነገር ሳይኖረኝ አብረን መኖር እንደማንችል ይሰማኛል። ሜላት አብረን እንድንኖር ትፈልጋለች። በተለይ ታላቅ እህቷ በሚያምር ሰርግ ካገባች በኋላ የማግባት ትዳር የመመስረት ፍላጎቷ ጨምሯል። እኔ ደግሞ ይህንን የማድረግ አቅሙ የለኝም። ሜላቴ ሁሌም በስልክም ሆነ በአካል ወሬዋ ትዳር፣ አብሮ መኖር፣ ከዛም ባለፈ ስለ ገንዘብ ሆኗል። የእሷ ገንዘብ እንደሚያኖረን ትነግረኛለች፣ ግን ይሄ ለእኔ አላስደሰተኝም። እስካሁን ያደረገችልኝ ይበቃኛል። ከዚህ በኋላ እኔ የምትፈልገውን ላደርግላት ነው የምፈልገው። ስለዚህ የእሷ ሐሳብ አልተስማማኝም። ሁሌም በሕይወቴ የሚፈጠሩትን ነገሮች ውሳኔ ከመወሰኔ በፊት ለእናቴ ያሳውቃታለሁ። በቃ እሷ አድርግ ያለችኝን አደርጋለሁ፣ እሷ አይሆንም ካለች እተዋለሁ። አሁንም እናቴን ማማከርና ውሳኔዋን ማወቅ እፈልጋለሁ። እሷ ያለችው ይሆናል። ማታ ላይ በረንዳ ቁጭ ብለን እያወራን እያለ ለእናቴ የተፈጠረውን ሁሉ ነገርኳት።
منم مالاس کروم وسانيش نفل قالو ملوس نقراغ باين عالقوات ناتي بات امسل متاسب اللي تككلين يون وسانيني متنقرين لجي ازي درجة لمدرس يميلا تاستواجو بات ام تلقنو السوان بفتسو من دات تاسكفات يتمرت الدلهن من دات تاتا يهيلان تبت ام ترو الدلنو لو دفتيو تيتاك مال اني مله كميلا تقار تنقاقراتشو وساني وسنونو أسفل لاغي كونا نغا ما تات راتنا انم مكاكر ايه شالال نيم مله اشي ما القواد ناتي هالتشي نغار تينيش قلالن دي لين عادر رقين وما قستو طوات تنسجي ميلاتي غار دوية ما تالا غنياتن دم فلغنا ابيتن دتمت آنگر قواد اشي هالتشي ميلات تروسن بيتي اللاتن بچاگن اشي سلالتشي دس بلو نال ሜላቴ መጣ ምን እንደምንባባል ያሰብኩ አልኩኝ መምሸቱ አይቀር ሜላትም መጣች እኔም እናቴም ሜላትም ቁጭ ብለን መነጋገር ጀመርን እናቴ ለሜላት ሁሉንም ነገር ነገረቻት በቃ በመነጋገር የድሮ ፍቅራችሁን አድሱ እኔ እንደ ድሮ እንድትሆኑ ነው የምፈልገው አለች ተነጋግረን አንድ ውሳኔ ላይ ደረሰን እኔም የትምህርት ድልን እንዳያመልጠኝ መሄድና መማር እንዳለብኝ እኔና ሜላትም ቀለበት ማድረግ እንዳለብን ተወሰነ باگر باالاچن انينا ناتي لميلات بيتسبوچ شماغل ليلاكن بيتسبوچوا تينيش بيقدردرون نشاغو انينا ميلات قلبت اسرن اني مودا اوستراليا لتمرت هيكوين فكراچن اند درو هونا اني يا لميلات ميلات يا لني ماننن ما نفلقم فكراچن چگر بيبزاو چگرون تقواقمن علفن تفصمه እንግዲህ ዶቼ የዳ ፍቅር የተሰኘው ተረካ በሰማችሁት መልኩ ተጠናቋል ታሪኩ እንደወደዳችሁት በርካታ ቁም ነገሮች እንዳገኛችሁበት ተስፋ አደርጋለሁ በቀጣይ በሌላ ታሪክ እንገናኛለን እስከዛው ሀገራችንን ሰላም ያድርግልን ቻው